መጋየት አብቶኛ። ሄሎ ሄሎ፣ እዲ ዘናዊ እንዴት ናችሁ ያላችሁ? ከመከመይ እንዴት ናችሁ? ለነ አባይ ጻህየ ለነ ስዩም ደህና ናችሁ ያሉት? ያው ምንም አይል። አራ ወዲ ዘናዊ፣ እስኪ ለኛም ቦታ ፈልግልን። ምን ለዚህ መስአት ለዛ መስአት ነው ያለው? ወጣችን ላይ ቀር ለጭንቀት ተሰቃየንኩ። ሞት ላይ ቀር ማንቋራራሉ። እስኪ ሐላፊው ልጠይቀው። ጓዶች ወደዚህ መምጣት ፈልገው ነበር። ይምጡ እንዴ? ፈጣሪ ሆይ ትዕግስቱን ስጠኝ። ጭራሽ ሌላ ጁንታ ቀልደኛ። እናንተንም አልቻልኳችሁ። እዛው በጠበላችሁ በላቸው። ደፋር። ሄሎ ደጽ፣ ያለውን ሰምተሃል? እንግዲህ አዲስ ነገር ካለ ደውልልሃለሁ። ደህናውን። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። ሄሎ ሄሎ። ዋይ ለሲኦልም አንቀበልም አለ። እሺ አሁን የት አባታችንን ንግ